የሰሜን ጎንደር ዞን ደባርቅ ከተማ ወጣቶች ከመከላከያ ሰራዊት ጎን በመሆን በግንባር አሸባሪ ቡድኑን ከመፋለም ባሻገር ቁስለኛ የሰራዊት አባላትን በመንከባከብ የበኩላቸውን ሚና መጫወታቸውን ይናገራሉ። ቁስለኞች ለምሳሌ ወደ ራጅ በለው ወደ ድንገተኛ በለው ወደ ማንኛውም ኤቭሪቲንግ እነሱን መርዳት ምግብ ነክ ነገር ማቅረብ ሪፈር የሚሄዱትን ሪፈር መስደድ እነዚህ እንደዚህ አይነት ነገር ብንችል ግንባር አብረን በመከላከያው ጋር ባንችል ደግሞ ከዚህ ሆነን ከፍተኛ ሆነ ጥረት አድርገን መንከባከብ እንደምንችል ተስፋ አድርጋለሁ። የደባርቅ ከተማ እናቶችም በሆስፒታል የሚገኙ ቁስለኞችን ተመላልሶ በመጠየቅ እንክብካቤ ሲያደርጉ መቆየታቸውን ያነሳሉ። በራሳችን ወጪ አስሬ እኔ ጓደኞች አሉኝ አብረው የሚያካሂዱ አጥሚት በማፍላት በየቀኑ ደከመን ሰለቸም ያለ ማለት አጥሚቱን እንኳን መጠጣት ባይችሉ ያቀፍነ የደገፍነ ያው አጥሚቱ ፍላጎት አላቸው መነሳት ማይችሉት ራሳችን የደገፍነ ያጠጣነ ጫማቸውን እየፈታን የደገፍን ምንታ ያስተኛ ነው እስካሁን ድረስ። ወጣቶች እናቶችና አጠቃላይ ህብረተሰቡ ያደረገላቸው ድጋፍ ከቁስላቸው በፍጥነት እንዲያገግሙ ያገዛቸው መሆኑንም ቁስለኛ የሰራዊቱ አባላት ተናግረዋል። የደባርቅ ህዝብ ቀንከለሊት ጎናችን ቆሞ ያከሙን አጥሚት መርፌ ቁስለኛውን ተሸክሞ ወደ ህክምና ቤት ወስዶ ያሳከሙ ህይወታችን ያዳኑ እነሱ ናቸው። ልብሳችን ከላይ አውልቆ ያጠቡልን ጭንቅላታችን እየላጩልን በጣም ጽራት ሁሉ እየጠበቁን ያንከባከቡን ልብስ እያመጡ እየቀየሩልን በጣም ነው እንክብካቤ ያረጉልን በጣም እንወዳቸዋለን። እነሱ ክብር ከመከላከያ የሚያልቅ አይደለም። ነገም ዛሬም ለአማራ ክልል ህዝብ እንሰዋለታለን እንብለው ነው። አሸክመው ወጣት አመጣኝ ሆስፒታል። እዚህ ሆስፒታሉ ደግሞ አጥሚቱን ወተቱን ሁሉን ያመጡ በደንብ አስተማውና ህብረተሰቡ በተለይ ወጣቶች ላደረጉት ድጋፍ ምስጋና ለማቅረብ በተዘጋጀው መርሃ ግብር ላይ የመራብዝ የጤና ዘርፍ ኃላፊ ኮሎኔል ተስፋይ ከፍ ያለው እንደገለጹት ወጣቶች ቁስለኛ በማግለልና በሆስፒታል ውስጥም በመንከባከብ እውነተኛ የሰራዊቱ ደጀን መሆናቸውን አረጋግጠዋል። በተለይ በዚህ በነበረው ባለፈው ባሳለፍ ነው ውጊያ ያደረጋችሁት ከፍተኛ የሆነ ርብርብ ቁስለኛ በማንሳት ቁስለኛን በማጓጓዝ በመመገብ በመጫን በማውረድ ከፍተኛ የሆነ ስራ ሰርታችኋል። ይሄ ስራ በርግጥ የጋራ ቢሆንም በተለይ ደግሞ ይሄ ጠላት የጋራ ጠላታችን ነው። ይሄን ጠላት ለማስወገድ ሁሉም የኢትዮጵያ ህዝብ የተረባረበበት የተነሳበት ቢሆንም የአካባቢው ህብረተሰብ ደግሞ ይሄን ገፈት ቀማሽ በመሆኑ ከአካባቢው በውጊያው ቀጠና በመገኘት ሲያደርገ የነበረ እንቅስቃሴ ከፍተኛ የሆነ ድርሻ ነበረው። አሸባሪ ቡድኑን እስከ መጨረሻው ለመደምሰስ በሚደረገው ጥረት የህብረተሰቡ ያልተቆጠበ ድጋፍ አሁንም ተጠናክሮ ሊቀጥል እንደሚገባም ተገልጿል። ለኢቲቪ ይሄ ነው ዋጋቸው ከደባርቅ።